እንደ ባላምሳ እንደ መጀመሪያ አደግመ በህይወቴ አደግመ በህይወቴ ሙላይን በመንፈስ ልሂድ ወደ ሰማይ ልሂድ ወደ ሰማይ እንቀጥላለን። እንደምታውቁት የሐዋርያት ሥራ መጽሐፍ በጣም ሰፊ ነው፣ በጣም የጠለቀ ነው። ወደ 8 ምዕራፎች ነው ያሉት። ባጭር ጊዜ የሚያልቅ አይደለም። ገና ብዙ ወራቶች ከዚህ በኋላም ይወስድብናል። እስካሁን ምዕራፍ 9 ላይ ነው ያለነው። ቆመን ምዕራፍ 9ን ከቁጥር 10 ጀምረን እስከ 31 ያለውን አብረን እናነባለን። ሁላችንም ለእግዚአብሔር ቃል ክብር እንቆማለን። በኋላ በሰፊው ስለምንቀመጥ ምዕራፍ 9ን አውጥተን ከ10 ጀምሮ እስከ 31 ያለውን በጌታ በኢየሱስ ክርስቶስ ስም አነባዋለሁ። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳኦል የሚሉትን አንድ የጠርሴስ ሰው ፈልግ። እነሆ እርሱ ይጸልያልና፣ ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህ በአሕዛብም በነገሥታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳኦል ሳኦል ሆይ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ፣ ያን ጊዜም ደግሞ አየ። ተነስቶም ተጠመቀ፣ መብልም በልቶ በረታ። በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ። የሰሙትም ሁሉ ተገረሙና ይህ በኢየሩሳሌም ይህን ስም የሚጠሩትን ያጠፋ አይደለምን? ስለዚህ ታስረው ወደ ካህናት አለቆች ይወስዳቸው ዘንድ ወደዚህ አልመጣምን አሉ። ሳኦል ግን እየበረታ ሄደ፣ በደማስቆም ለተቀመጡት አይሁድ ሁሉ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር። ብዙ ቀንም ሲሞላ አይሁድ ሊገሉት ተማከሩ። ሳኦል ግን ሐሳባቸውን አወቀ። ይገሉትም ዘንድ በሌሊትና በቀን የከተማይቱን በር ሁሉ ይጠብቁ ነበር። ደቀ መዛሙርት ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት። ሳኦልም ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርት ጋር ይተባበር ዘንድ ሞከረ። ሁሉም ደቀ መዝሙር እንደሆነ ስላላመኑ ፈሩት። በርናባስ ግን ወስዶ ወደ ሐዋርያት አገባውና ጌታን በመንገድና እንዴት እንዳየውና እንደተናገረው በደማስቆም በኢየሱስ ስም ደፍሮ እንዴት እንደነገረ ተረከላቸው። በጌታም በኢየሱስ ስም ደፍሮ እየተናገረ በኢየሩሳሌም ሲወጣና ሲገባ ከነርሱ ጋር ነበረ። ከግሪክ አገርም መጥተው ከነበሩት አይሁድ ጋር ይነጋገርና ይከራከር ነበር። እነርሱ ግን ሊገሉት ፈለጉ። ወንድሞችም ይህን ባወቁ ጊዜ ወደ ቂሳርያ ወሰዱት፣ ወደ ጠርሴስም ሰደዱት። በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም። በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበረ። ቅዱስ አምላካችን እግዚአብሔር ሆይ ስለ ቃልህ እናመሰግናሃለን። ስለነበረን ጊዜ ሁሉ ክብር ላንተ ይሁን። ይህንን ቅዱስ ቃልህን አብራልን፣ አስተምረን፣ ተናገረን። ጊዜውን ላንተ ለአምላካችን አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተቀመጡ። ምዕራፍ 9 ላይ
ያለውን ሐሳብ ከቁጥር 1 እስከ ቁጥር 31 ድረስ በሶስት ሐሳቦች እንነጋገራለን ብለን ምዕራፍ 9ን ስንጀምር ተናግሬ ነበር። የመጀመሪያው ባለፈው ጊዜ ተመለከትነው ሳኦልና ኢየሱስ የሚለውን ሐሳብ ነው። እስከ ቁጥር 9 ድረስ ሳኦል ወደ ደማስቆ ለማሳደድ እየሄደ ባለበት ሁኔታ ውስጥ ጌታ ኢየሱስ ክርስቶስ ተገልጦ ክብሩን እንዳሳየው እሱም በንስሐ ወደሚመለስበት ጎዳና እንዳመጣው ሳኦል ሳኦል ስለምን ታሳድደኛለህ ባለው ጊዜ የማሳድድ አንተ ማን ብሎ ጠይቆት ከጌታ ጋር የነበራቸውን ንግግሮች ነው ያየነው። ሳኦልና ጌታ ኢየሱስ ክርስቶስን አሁን ዛሬ ሳኦልና ሐናንያ የሚለውን ሐሳብ እንዲሁም ሳኦልና ባርናባስ የሚለውን ሁለቱን ሐሳብ ለማየት እንሞክራለን። ትምህርታችን ሁልጊዜ መነሻ የሚያደርገው ሐዋርያ ሥራ ምዕራፍ 1 ቁጥር 8 ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምንን ትቀበላላችሁ? ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ሚለውን ዋና ሐሳብ ይዘን ነው እንማረው እንነጋገረው። ወንጌል በኢየሩሳሌም በደንብ እንደተዳረሰ በትምርታቹ ኢየሩሳሌምን ሞልታቹዋታል ተብለው ሐዋርያት እንደተከሰሱ አንስተን አይተናል። ወንጌል አሁን ወጥቶ ሰማርያ እንደገባ ሰማርያ ላይ በፊልጶስ አገልግሎት ታላቅ ነገር እንደሆነ ኢትዮጵያዊው ጃንደረባም እንደዳነ ወንጌል ወደ ምድር ዳርቻም በኢትዮጵያዊው ጃንደረባ አማካኝነት መሄድ መቻሉን ምዕራፍ 1 ቁጥር 8 ምዕራፍ 8 ቁጥር 1 ላይ በሚደገም ይዘት ለማየት ሞክረናል። ምዕራፍ 9 ላይ ስንመጣ አንድ ሰው ላይ ነው ምንቆየው፣ ሳኦል የሚባል ሰው። ይህ ሰው ቤተክርስቲያንን ለማሳደድ ቆርጦ በተነሳበት ሁኔታ ውስጥ በህይወቱ ያጋጠመውን ታላቅ እግዚአብሔር ማዳን በደማስቆ መንገድ ላይ የተገለጠውን ያን አስደናቂ ክብር ልዩ የማዳን ክብር አይተናል። ያ ብርሃን ለወጠው፣ ያ አስደናቂ ብርሃን ቀየረው ሳኦልን። እግዚአብሔር የተመሰገነ ይሁን። በሳኦል ህይወት ውስጥ ወሳኝ ሚና የተጫወቱ ሶስት ሰዎች አሉ። የሳኦል ህይወት አሁን ለምናየው በወንጌል አገልግሎት ውጤታማ እንዲሆን በሱ ህይወት ውስጥ ኮንትሪቢዩት ያደረጉ የጸጋን ያካፈሉ ሰዎች አሉ። የመጀመሪያው እስጢፋኖስ ነው። ምዕራፍ 8 ላይ 7 ላይ እስጢፋኖስ ሲገደል ተንበርክኮ ጸለየ። የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸለየ። በመዳናችን ውስጥ የአንዳንድ ሰዎች ጸሎት እንዳለ እንድታስቡ፣ በመለወጣችን ውስጥ የአንዳንድ ሰው በእግዚአብሔር ፊት ያቀረቡት ልመና እንዳለ እንድታስቡ። ተንበርክኮ ነው የጸለየው። ሳኦልና እስጢፋኖስ ብዙ ኢንካውንተር ነበራቸው፣ ተከራክረዋል። በክርክር እስጢፋኖስን ሳኦል ማሸነፍ አልቻለም። እንዲገደል ቮት አርጓል፣ ድምጽ ሰጥቷል በሰናድሪን ጉባኤ ላይ። ሳኦልም በእስጢፋኖስ መገደል ተስማምቶ ነበር ይላል። በሰባው ጉባኤ ላይ ውሳኔ ሲተላለፍ ይገደል የሚል ድምጽ ሰጥቷል። ስለዚህ ይሄንን ሰው በተመለከተ እስጢፋኖስ የጮኸው ጩኸት አለ። አንደኛው እስጢፋኖስ ነው። ሁለተኛው ዛሬ ምናየው አናንያ የሚባል ሰው ነው። ይሄ ሰው በጣም አስደናቂ አስገራሚ ሰው ነው። በደማስቆ ላለችው ቤተክርስቲያን ምናልባት መሪ ሊሆን ይችላል። አናንያ የዛች ቤተክርስቲያን ተወካይ ሊደር ሊሆን እንደሚችል አስባል። ግን መጽሐፍ ቅዱስ ስለዚህ ሰው ሲያስቀምጥ ቁጥር 10 ቁጥር 11 እስከ 12 ከጌታ ጋር ያደረገው ንግግር ስትመለከቱ ምንድነው የሚለው? አናንያ የጌታ ደቀ መዝሙር በደማስቆ አንድ ደቀ መዝሙር ነበረ ይላል። ደቀ መዝሙር ማለት
ተማሪ ማለት ነው። ማታቴስ የሚለው የግሪክ ቃል የሚያሳየው ተማሪ መሆኑን፣ የጌታ ተማሪ፣ የቃሉ ተማሪ መሆኑን። ስለዚህ መጽሐፍ ቅዱስ ሉቃስ ደቀ መዝሙር ካለ እውነተኛ ክርስቲያን ነው ማለቱ ነው። ቦርን አጌን ነው፣ ሪል ክርስቲያን ነው ማለቱ ነው። ስለዚህ በደማስቆ ምን አይነት ሰው ነው? የተለወጠ ሰው ነው፣ የዳነ ሰው ነው፣ ያችን ቤተ ክርስቲያን የሚመራ ሰው ነው። ሁለተኛው የሚናገረው ነገር የጌታን ድምፅ የሚሰማ ሰው ነው። ጌታ በራእይ ያናግረዋል። ሐናንያ ሆይ ይለዋል። በጣም የሚገርም ቃል ነው። ጌታ ሲያናግረው በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ከእግዚአብሔር ጋር ከጌታ ጋር ከመንፈስ ቅዱስ ጋር ቅድም እፈልግሃለሁ ብለን እንደዘመር ነው። በጣም ጥሩ ግንኙነት አለው። ስለዚህ ጌታ መጣና ሐናንያ ሆይ ሲለው እነሆኝ አለው። ከዛ ምን ይለዋል? ትእዛዝ ይሰጠዋል። ተነስተህ ቅን ወደሚባለው መንገድ እንደዚህ አድርገህ ሂድ እያለ ዝርዝር ነገር ይነግረዋል። ግን ይሄ ሰው ምን አይነት ሰው ነው ማለት ነው? የጌታን ድምፅ የሚሰማ ሰው ነው። ደቀ መዝሙር የጌታን ድምፅ ይሰማል። በጎቼ ድምፄን ይሰማሉ። እግዚአብሔር ሁልጊዜ የሚናገር አምላክ ነው። ወገኖች ሆይ ችግሩ ያለው እኛ ጋ ነው። ባለፈው ተናግር ያለው እግዚአብሔር ሁሌ እንደተናገረ ነው። እኛ ግን አንሰማም፣ አናስተውልም። ለዚህ ነው ኢዮብ ጌታ በአንድ መንገድ በሌላም ምን ያረጋል? ይናገራልና ሰው ግን አያስተውለውም ይላል። እግዚአብሔር ይናገራል። እግዚአብሔር ከመናገር አቁሞ አያውቅም። ይናገራል ይናገራል። አንዳንድ ጊዜ ንግግሩ እኛ እንዳሰብነው ላይሆን ይችላል። ባለፈው ጊዜ ነግሬያቸዋለሁ። እግዚአብሔርን ድምፅ ለመስማት ተናገረኝ ብሎ ሲጮ እግዚአብሔር ተናገረው፣ ወተት ግዛ አለው። ከመኪናዬ አልወርድም ካልተናገርከኝ ብሎ ሲጮ ሂድና ወተት ግዛ አለው። ዊርድ ነው የሆነበት፣ ግን ተናገረኝ ስላለ መታዘዝ አለብኝ አለ። ወተቱን ገዛ። ከዛ መኪናውን አስነስቶ ሲሄድ እግዚአብሔር ወደዚህ ሰፈር ታጠፍ አለው። ታጥፎ ሄዶ ያንኳኳበት ቤት፣ ጌታ መርቶት ያደረሰበት ቤት ምስትየው ወተት ፍለጋ እግዚአብሔር ሆይ መልአክ ላክ ብላ እየጸለየች ነው። ወተቱን ይዞ ሲደርስ አንተ መልአክ ነህ ወይ ብላ ነው የጠየቀችው። እግዚአብሔር ይናገራል። አንዳንድ ጊዜ ንግግሩን እኛ ወደ ተግባር መለወጥ ስለማንፈልግ ነው። ድምፁ አለ፣ እግዚአብሔር ድምፁ አለ። ወገኖች ሆይ የእግዚአብሔር ድምፅ አለ፣ በጣም አለ። መንገዳችን ላይ፣ ትዳራችን ውስጥ፣ ስራችን ላይ፣ ቤታችን በልዩ ልዩ ሁኔታ ውስጥ እንኳን እያለን ድምፁ አለ። እግዚአብሔር ይናገራል። እግዚአብሔርን መታዘዝ ጥሩ ነው። ለመስማት ከፈቀድን እግዚአብሔር ይናገራል። አጠገባችሁ ያለውን ሰው ለመስማት ከፈቀድክ እግዚአብሔር ይናገርሃል በሉት እስቲ። ለጫካዎች ስበካለው እግዚአብሔር አንዱን አገልጋይ ሂድና ጫካ ውስጥ ኢየሱስ ያድናል እያልክ ስለ ደህንነት ስበካለው። ሄዶ መስበክ ጀመረ። እግዚአብሔር የተናገረው ነገር ዊርድ ቢሆንም እታዘዛለሁ አለና ጫካው ላይ ኢየሱስ ያድናል፣ ንስሐ ግቡ፣ ተመለሱ እያለ ይሰብካል። ካልተመለሳችሁ ደን ነው፣ ጫካ ነው፣ ይሰብካል። እሱ እየሰበከ እየሰበከ ጌታ በቃ ጨርሰሃል፣ አቁማል፣ ተመስገን ብሎ አቁሞ ተመለሰ። ከብዙ ዓመት በኋላ አንድ ሰው አገኘው። ታስታውሳለህ አለው። አንተ መጥተህ ጫካ ውስጥ ስትሰብክ እኔ እዛ ጫካ ውስጥ ተኝቼ ነበረ። ትንሽ መጠጥ ነገር ቀማምሼ ሞቅ ብሎኝ እዛ ተኝቼ፣ ግን ስትመጣ ድምፅ ሰማሁ። እንዳታይ ተጠንቅቄ ግን አየሁ። በጣም የምትናገረውና የምትሰብከው ነገር የኔን ሕይወት የሚመለከት ነው። ይኸው ንስሐ ገብቼ ተለውጫለሁ፣ እግዚአብሔርን አመስግናለሁ። እግዚአብሔር እንዴት እንደሚሰራ አታውቁም። እግዚአብሔርን ግን ታዘዙት። ድምፁ ሲመጣ እሺ በሉት። ይሄ ሰው አሁን ምን መጣለት? ድምፅ መጣለት። ተነስና ይለዋል። በጣም የሚገርም ድምፅ ነው የመጣው። ተነስተ ቅን በሚባል መንገድ ሂድ። አሁን እግዚአብሔር ስትሪት ነው የነገረው፣ አድራሻ ነው አሁን እየሰጠው ያለው። ቅን በሚባል መንገድ ሂድ፣ መርሊን በሚባል መንገድ
ብላክባር በሚባል ጎዳና 119 ብለን በሚነለው አሁን አድሬስ እየነገረው ነው። ተልኮ ሊሰጠው ቅን በሚባል መንገድ ምን በል ሂድ በይሁዳም ቤት አሁን ደግሞ አፓርትመንት ነምበር እየነገረው ነው። ሃውስ እየነገረው ነው። ማ ቤት ይሁዳ የሚባለው ሰው ቤት ማን አለ? ሳኦል የሚሉት አንድ የጠርሴስ ሰው አለ። እርሱ ይጸልያል። ሐናንያ የሚሉት ሰው ገብቶ ደግሞ እንዲያ እጁን ሲጭንበት አይቷል አለ። ሐናንያ ማለት ጌታ ሆይ ኖ ያስፈር። ምክንያቱም ያልጠበቀው ነው የመጣው ድምጽ። በጣም ከባድ ድምጽ ነው። ማን ያምናል ሳኦል ይለወጣል ብሎ? ወንጌል ግን ሰውን ይለውጣል። ይሄ እግዚአብሔር ቃል አመጸኞችን ለውጧል። ወንጀለኞችን ለውጧል። አደገኛ የሆኑ ሰዎችን ለውጧል። ከሃዲዎችን ለውጧል። ፍራንክፈርት ከተማ ውስጥ ካፍቴሪያ በማለዳ ቁጭ ብሎ ፀሐይ የሞቀ ቡና የሚጠጣ ሰው ነበር። አጠገቡ ደግሞ እንደዚሁ ሌላ ሰው ተቀምጧል። ቦንኬ የሚባል ሰው ሬናርድ ቦንኬ። እና ይህንን ሰው ምን ይለዋል? ይሄ ፀሐይ እንዴት ደስ ይላል፣ ሙቀቱ በጣም ደስ የሚል ነዋል። ኦ ያ በጣም አሜዚንግ ፀሐይ ነው ይለዋል ያ ወጣት። ወጣቱ ከሃዲ ነው፣ ጌታን ማያቅ እግዚአብሔር የለም ብሎ የሚያምን ሰው ነው። ማውራት ጀመሩ። ስለ አየሩ ነው የሚያወሩት፣ ስለ ፀሐዩ፣ ስለ ሙቀቱ ነው የሚያወሩት። ወሬ ተጀመረ፣ መነጋገር ተጀመረ። ፀሐይዋን እያደነቁ ሙቀቷን እያደነቁ አወሩና ትንሽ ቆይቶ ቦንኬ ምን አለው? እንደው ይሄችን ፀሐይ የፈጠራትን ታውቀዋለህ አለው። አላውቀውም አለው። መጽሐፍ ቅዱስ ታነባለህ አለው። እንዴት ይሄንን አሮጌ መጽሐፍ አነባለሁ? ስንት ዘመን የቆየ መጽሐፍ በ21ኛው ክፍለ ዘመን እየኖርኩ ይሄንን ያረጀ መጽሐፍ ማነብበት ምክንያት አይታየኝም። በ21ኛው ክፍለ ዘመን ስንት ምርጥ የፍልስፍና መጽሐፎች ይያሉልኝ፣ ከዚህ ያሮጌ መጽሐፍ ጋር ምን አዳረቀኝ? ያረጀ ብዙ ዘመን የቆየ መጽሐፍ እኔ አላነብም አለው። አቦንኬ ትንሽ ቆሳለና ቆየና ይችን አሮጌ ፀሐይ ለምን ትሞቃታለህ አለው። ብዙ ዓመት ያስቆጠረች፣ ብዙ ዘመን የቆየች፣ ያረጀች ይችን አሮጌ ፀሐይ ለምን ትሞቃታለህ? ለምን ብርሃኗን ትካፈላለህ? ከ39 ሚሊዮን ማይልስ ርቀት የምታስተላልፈውን ብርሃንና ሙቀት ቁጭ ብለህ በማለዳ በብርሃኗ ትደሰታለህ ለምን? ምንድናት? አሮጌ ናት፣ ብዙ ዘመን ሆኗታል አለው። ከዛ በኋላ የሰውየው ልብ እየተከፈተ መጣ። አሮጌ ብትሆንም ብርሃን ትሰጠኛለች አለው። ብዙ ዘመን ብታስቆጥርም ሙቀት ታስተላልፋለች አለው። ይሄም መጽሐፍ አሮጌ ያልከው እስከ ዛሬ ድረስ ሕያው ነው አለው። የሕይወትን ጨለማ ይገልጣል አለው። ይሄ መጽሐፍ ያረጀ ነው የምትለው መጽሐፍ ብዙዎችን ለውጧል፣ ዛሬም ይለውጣል አለው። የሰውየው ፊት እየፈካ መጣ። ልቡን ከፍቶ ጌታን ተቀበለ። ይሄ መጽሐፍ ዛሬም ሰዎችን ይለውጣል፣ አመፀኞችን ይቀይራል። በጣም የታወቁ ወንጀለኞችን ለውጧል። አሁን የተለወጠው ሰው ቢላደን ነው፣ መርደረር ነው፣ ነፍሰ ገዳይ ነው። ብዙ ደም አፍስሷል፣ ቤተ ክርስቲያን አፍርሷል፣ ክርስቲያኖችን አስሯል። ጨካኝ ነው። ለሃይማኖቱ ቀናይ ነው። በጣም የሚቀና ሰው ነው። ወሬው በየቦታው ተሰራጭቷል። ሳኦል አሁን ወዴት እየመጣ ነው? ወደ ደማስቆ እየመጣ ነው እየተባለ ነው። በደማስቆ ደግሞ ማን ያለው? ሐናንያ ነው ያለው። ዛሬ የምናየው ሰውዬ ነው። ስለዚህ የጳውሎስ የመጀመሪያው ታርጌት ማን ነው? ሐናንያ ነው። የቤተ ክርስቲያን መሪን ነው መጀመሪያ የሚገለው ጳውሎስ፣ ሚያስረው፣ ሚደበድበው። ቤተ ክርስቲያን አፍርሶ ይዞ ሊመጣ ነው። ደብዳቤ ተጽፎለታል። ማንም አያቆመውም። የሮም መንግስት አያቆመውም። ፈቃድ አግኝቷል። ተፈቅዶለታል። እየገሰገሰ ሐናንያንና መሰሎቹን ሰብስቦ ወደ ኢየሩሳሌም ሊያመጣ እየሄደ መንገድ ላይ ኢንካውንተር አረገው። ጌታ አገኘው። ተለወጠ። ብርሃን በራለት። ልቡ ተነካ።
ህይወቱ ተቀየረ። አመጸኛው ሰው ተለወጠ። እየሄደ ያለበት ጉዞ ለምንድን ነው? ለመግደል ነው። ደም ለማፍሰስ ነው። ለማጥፋት ነው የሚሄደው። ምን አረጋው? ጌታ ለወጠው። እግዚአብሔር የተባረከ ይሁን። አናንያ ይከራከራል። አንዳንዴ እንደሱ ነው የምናረገው፣ ከጌታ ጋር ይከራከራል። እንዴት ሆኖ ይላል። ይህ ሰው እኮ ሬዚሜው ጥሩ አይደለም፣ ብዙ ታሪክ አለው፣ ብዙ ሰዎችን ገሏል ነው የሚለው። አይታችኋል? ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው። አሁን እንኳን እየመጣለው ለምንድን ነው? ይሄን እንኳን ያውቃል። አናንያ ሪፖርት ደርሶታል፣ ሳውል እየመጣባችሁ ነው ተብሏል። ባላቸው አጋጣሚ አድራሻ መቀየር ነው ያለባቸው፣ መደበቅ ነው ያለባቸው። ወዴት እየመጣ ስለሆነ? ወደ ደማስቆ እየመጣ ነው። ጌታ ግን አገኘው። ጌታ ያገኘን ወገኖች፣ እግዚአብሔር ክብሩን ከገለጠ የማይመለስ የለም። የኬጂቪ ሰላ የነበረ ሰው ወደ ለንደን ትልቅ ተልእኮ ተቀብሎ እየበረረ ወደ ሄትሮ ኤርፖርት ደርሶ ከዛ የተሰጠውን ተልእኮ ሊፈጽም ፕሌን ውስጥ ቁጭ ብሏል። ፕሌን ውስጥ የተሰጠው የተልእኮ አድራሻ አለ። እንዲያጠቃ የተሰጠውን ሚሽን እያነበበ ፎቶዋቸውን እያገላበጠ ያያል። ጥቃት ሊፈጽም ነው። ለንደን ውስጥ ገብቶ ሰላይ ሰው ነው። እየሄደ ነው። ፕሌኑ ይበራል። ፕሌን ውስጥ ነው ያለው። እዛ ፕሌን ውስጥ ሆኖ ይህ ሰው እንዳጋጣሚ ስሙ ብላድሚን የሚባል ራሻዊ ነው። በልጅነቱ ኦርቶዶክስ ቤተ ክርስቲያን ውስጥ ሄዶ የእግዚአብሔርን ቃል ሰምቷል። ፕሌን ውስጥ ሆኖ ያ ድምፅ ያቃጭልበት ጀመር። ስለ ኢየሱስ የተናገረው ድምፅ ያቃጭልበት ጀመር። የሚሰማውን ድምፅ መቋቋም አቃተው። የተሰጠው ተልእኮ ከባድ ተልእኮ ነው። ግን ፕሌን ውስጥ ጌታ አገኘው፣ ያዘው። ጥፋት ሊያረግ እየሄደ ባለበት ቦታ ሕይወቱን ማረከው፣ ልቡን ከፈተለት። የእግዚአብሔርን ቃል ማስታወስ ጀመረ። የቃሉ ብርሃን ወደ ልቡ መግባት፣ ንስሐ መግባት ጀመረ። ለንደን ሲደርስ ቤተ ክርስቲያን ፈልጎ ካህን አገኘ። ጌታን ማገልገል ፈልጋለሁ፣ ንስሐ መግባት ፈልጋለሁ ብሎ ተጸለየለት። ወንጌል ይለውጣል። መጥፎ ልእኮ ይዘው የተነሱትን መንገዳቸው ላይ ይቆማል። ሳኦል እንደሱ ነው የሆነው። መንገዱ ላይ ቆመበት። ሳኦል ሳኦል ስለምን ታሳድደኛለህ? ደነገጠ። ያሳደደው የነበረው ሱ ሰው ብቻ ይመስለዋል። እስጢፋኖስን ብቻ ያሳደደ ይመስለዋል። ሳውል እየተቃወመው ያለው ጌታ ኢየሱስ ክርስቶስን ራሱን ነው። ማን አንተ ይለዋል። የምታሳድደኝ አሁንም ደግሞ ልታሳድደኝ እየሄድክ ያለው ኢየሱስ ነኝ አለው። ያቺ ቀን የለውጥ ቀን ሆነች። ብርሃን ስለበራበት አይኖቹ ታወሩ። ሐናንያን ሲልከው ሳኦል ለሶስት ቀን በጸሎት ነበረ። ይጸልያል። አይኑ አያይም፣ ታውሯል። በጣም ደስ የሚለው ጳውሎስ በደብዳቤዎቹ ሁሉ ስለ ጨለማ ብዙ ጽፏል። ከጨለማ ስለመውጣት ብዙ ተናግሯል። ሶስት ቀን ኤክስፒሪየንስ አድርጎታል። እውርነትን አይቶታል። የስጋ መታወርን ስለሚያውቅ፣ የጨለማን ቆይታ ስለሚያውቅ መንፈሳዊው ጨለማ ምንኛ ክፉ እንደሆነ ብዙ ጽፏል። ከጨለማ መውጣታችንን ፎር ግራንትድ እንዳንወስደው። ወገኖቼ ዛሬም ብዙዎች በጨለማ ውስጥ አሉ። ጌታ ምን አለው? በጣም አስደናቂ ነገር ይለዋል ጌታ። ይህ በአዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ሃሌሉያ ነውና ሂድ። ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ። አሁን አናንያ ምላሽ አገኘ።
ጌታ እየላከው ያለው ምን አይነት ሰው ነው? በጣም ታላቅ ሰው። እግዚአብሔር ለትልቅ ነገር የመረጠው ሰው። ለከበረ ነገር የመረጠው ሰው። ምን ይላል? ለአዛብ፣ ለነገስታት፣ ለእስራኤልም ልጆች ምን ያረግ ዘንድ? ስቤን ይሸከም ዘንድ ለእኔ የተመረጠ ነው ይላል። ሃሌሉያ። እግዚአብሔር ይመርጣል። መርጫዋለሁ አለ። ሐናንያ ያለበትን ጥያቄ መለሰለት። በቃ ለኔ የተመረጠ ቃል። ማን ነው ይሄ ሳውል ካላችሁ፣ እግዚአብሔር ለምን ፈለገው ካላችሁ፣ በጣም የሚገርም ነገር አለ። ስለ ባህል ብታነሱ የሮምን ባህል ጠቅቆ ያውቃል። ሮማዊ ነው። የግሪክን ባህል ጠንቅቆ ያውቃል። በጠርሴስ ነው የተወለደው። የአይሁድን ባህል ያውቃል። ወደ ኢየሩሳሌም ወደ እህቱ ጋር በመጣ ጊዜ ከገማልያል እግር ስር ቁጭ ብሎ ተመሯል። አይሁዳዊ ነው። የአይሁድን ባህል ያውቃል። ምን ማለት እንደሆነ ታውቃላችሁ? የዓለምን በዘመኗ የነበረችውን የዓለም ባህል ይሄ ብቻ አይደለም፣ ወደ ቋንቋ ነው። ይሄ ሰው ግሪክ ያውቃል። በጣም አስደናቂ ነው። በቀርጤስ ነው የተወለደው። ግሪክ ይናገራል፣ ግሪክን ያነባል፣ ግሪክን ጽፋል። ላቲን ያውቃል። ሮማዊ ነው። የላቲን ቋንቋ ያውቃል። ዕብራዊ ስለሆነ የዕብራውያንን ቋንቋ ያውቃል። ሲያልፍም አረማይክ ይችላል። የዓለምን ቋንቋ ያውቃል። ጌታ የመረጠው ለአሕዛብ፣ ለነገስታት፣ ለእስራኤልም ልጆች ይለዋል። ለምንድን ነው የተመረጠው? ለዓለም ነው የተመረጠው። ለዛ ፊት የሚያረግ በቋንቋው ዓለም የምትግባባበትን ቋንቋ ያውቃል። ነገስታት ጋር ቢመጣ ሮማውያን ከሆኑ በላቲን ያናግራቸዋል። አይሁዳውያንን ሲያይ በዕብራይስጥ ያወራቸዋል። ወደ ግሪኮች ከተማ ሲገባ በግሪክ ይናገራል። ይህንን ሰው ካልመረጠ ማንን ይመርጣል? ለራይት ሰው ነው። ለዚህ ተልእኮ ዓለምን የመጀመሪያዋን ክፍለ ዘመን በወንጌል ለማጥለቅለቅ እግዚአብሔር የመረጠው ለኔ የተመረጠ ምንድን ነው? ዕቃ ነው ይለዋል። ኢየሱስ ያድናል። ጳውሎስ ከመለወጡም በፊት ስለ ሕይወቱ ሲናገር ፊልጵስዩስ ምዕራፍ 3 ላይ በምንም ነገር ብትመጡ ማንም አይበልጠኝም ይላል። የፈለገ ነገር አምጡና ፈትኑኝ እበልጣችኋለሁ ይላል። ከዕብራዊም ዕብራዊ ነኝ ይላል። ከነገር ከመጣችሁ የቢንያም ልጅ ነኝ ይላል። ስለ ሕግ ብትጠይቁኝ ያለ ነቀፋ ብሌምለስ ነበርኩ ይላል። ራይቸስ ነበርኩ ይላል። በሕግ ስለሚገኝ ድነት ብትመጡ ምንም አይነት ጉድለት አታገኙብኝም። ሕይወቴ ፐርፌክት ነበር ይላል። ያለ ክርስቶስ የሆነ ንጽህና ግን ይሄን ለኔ እንደ ረብ የማትስበው ነገር ስለ ክርስቶስ ሳይ እንደ ጎደፍ ቆጥረዋለሁ ይላል። ስለዚህ ይሄ ሰውዬ ዌል ኳሊፋይድ ነው ለተልእኮ ማለት ነው። የመጀመሪያውን ክፍለ ዘመን አይደለም እስከ ዛሬ ድረስ በታሪክ ውስጥም ብትሉ በእግዚአብሔር ቃል ውስጥም ብትሉ ጳውሎስን የሚያክል ታላቅ ሰው አልተነሳም። ከክርስቶስ ቀጥሎ የዓለምን ሁኔታ ሼፕ ያደረገ የመጀመሪያውን ክፍለ ዘመን ባህል በክርስትና የቀየረ በእያንዳንዱ በሚሽን ጉዞ ውስጥ ክርስቶስን ያስተዋወቀ ጀግና ሰው ነው። ማንንም አይፈራም። ቦልድ ነው። ነገስታት ፊት ብታመጡት ነገስታቶችን ይገስጻል። ሃያላን ፊት ቢቆም ሃያላንን አይፈራም። ምሁራን ፈላስፋዎች ጋር ብታመጡት ፍልስፍና አለው፣ ይፈላሰፋል። የትም ቦታ ውሰዱት ፊት ያረጋል። ለማንም ተንበርክኮ አያውቅም። ጀግና ነው። በወንጌል
ከመለወጡን በፊት ይሄ ልብ ነበረው። በጣም ፓሽኔት ነው። ቀናተኛ ነው። ትጉ ነው። ህግን በተመለከተ ያለ ነቀፋ ነበርኩ ያለ የለም። በጣም የሙሴን ህግ አጥንቶ በህይወቱ የኖረ ነው። በህጉ ለመመላለስ የቆረጠ ነው። ክርስቶስ ግን ሲበራለት ከኃጢአተኞች ዋና ነበርኩ ይላል። ከኃጢአተኞች አንደኛ ነበርኩ ይላል። ግን ከታላቅ ፍቅሩ የተነሳ ህይወቴን ለወጠው ይላል። ዓለምን ለመቀየር የመጀመሪያውን ሴንቸሪ ቤተ ክርስቲያንን ለማደራጀት የአዲስ ኪዳኗንም ቤተ ክርስቲያን መርህ ለማስያዝ ሊደርሺፕ ብትሉ ስትራክቸር ብትሉ አጥቢያ ቤተ ክርስቲያን መዋቅር ብትሉ ያስቀመጠው ጳውሎስ ነው። የአዲስ ኪዳን 28ቱ 27ቱ ደብዳቤዎች ውስጥ 13ቱን የጻፈው ጳውሎስ ነው። ለክርስቶስ ኖሯል። በጣም እንደ እብድ ሰው ላለው እያለ የክርስቶስን ታላቅነት ገልጦ የኖረ ሰው ነው። ስለዚህ አናንያ ሆይ ተረጋጋ፣ ይሄ ሰው ተራ ሰው አይደለም ይለዋል ጌታ። ይሄ ሰው ትልቅ ተልእኮ አለው። ይሄ ሰው ለከበረ ነገር መርጫዋለሁ። ለዚህ ቆኖ ገላትያ 1:1 ላይ የተጠራውት በሰው ሳይሆን በእግዚአብሔር ነው ይላል። ሐዋርያ አርጎ የሾመው ወደዚህ ታላቅ ተልእኮ ያመጣው ሰው አይደለም፣ ጴጥሮስ አይደለም እጄ ጫነበት። በዛ ጊዜ እንዳያችሁት የመንፈስ ቅዱስ ሙላት በተገለጠባቸው ቦታዎች ሁሉ ሐዋርያቶች ነበሩ፣ ፕሬዘንሳቸው ነበረ። ይህ ሰው ግን አንድ ደቀ መዝሙር ተብሎ የተጠቀሰ ብዙም ታሪኩን የማናቀው አናንያ አሁን የምናየው ሰውዬ ነው፣ እጄ ጫነበት። በጣም አስደናቂ ጥሪ ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ሳኦል ስለታዘዘ ነው ወንጌል ዛሬ እዚህ የደረሰው። አብርሃም ሲታዘዝ ክርስቶስ ወደ ምድር መምጣት ቻለ። ኖ ሲታዘዝ መርከብ ሰራ፣ የጥፋት ውሃን አቆመ። ወገኖቼ ሆይ የታዘዙ ሰዎች እነ ሙሴ ሲታዘዙ መድኃኒት ሆኑ። ሐናንያ ይሄንን ከሰማ በኋላ ቀጥታ ወደ እነዚህ ወደ ተባለው አድራሻ ሄደ። እግዚአብሔር ስትሪት ነምበሩን ሃውስ ነምበሩን የሚያገኘውን ሰው ስም ዝርዝር ሰጠው መጣ። በጣም ደስ የሚለው ጳውሎስ ሳኦል በዚሁ ሰዓት አናንያ ይሄንን ራእይ በሚቀበልበት ሰዓት ሳኦል እየጸለየ ይሄንን ራእይ ተቀብሏል። በመለኮታዊው ዓለም ኮኔክሽን ተፈጥሯል። አናንያ የሚባል ሰው ይመጣል። እሱ መጥቶ ይጸልይልሃል፣ እጅ ጭንብሃል እያለ ጌታ ለጳውሎስም ነግሮታል። ጳውሎስ ሬዲ ሆኖ ይጠብቃል። ሲገባ ቁጥር 17 ላይ ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ዋው ብራዘር አለው። በቃ ወንድሜ። ትላንትና አሳዳጁ ነበረ፣ አሁን ግን በእግዚአብሔር መንግስት ውስጥ ምን ሆኖ ቤተሰብ ሆኖ ወንድሜ ሳኦል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው። ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ይሄ የሕክምና ቃል ነው። ሉቃስ ሐኪም ስለሆነ ነው ይሄን የተጠቀመው ይባላል። እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ። ተነስቶም ተጠመቀ። መብል በልቶም በረታ። በደማስቆ ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ፣ ህብረት ጀመረ ማለት ነው። ተለወጠ ይህ ሰው። ሐናንያም አቀፈው፣ የደማስቆም ሰዎች አቀፉ። በጣም ደስ የሚለው ሳኦል የመጀመሪያውን ስብከት መስበክ ጀመረ። ቁጥር 20 እስከ 22 ሄዳችሁ ታነቡ። በጣም የሚገርም ነገር ነው የምታዩት። ኢየሱስ ቁጥር 20 ላይ ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ ይላል። እግዚአብሔር የተመሰገነ ይሁን። እስቲ አሜን በሉ። ምን አረገ? ሰበከ። አንድ እውነተኛ ደቀ መዝሙር፣ አንድ ሰው ሲለወጥ የመጀመሪያ የሚያደርገው ነገር ስለ ጌታ ስለ ኢየሱስ መመስከር ነው። ወዲያው ዳነ፣
ተጠመቀ በመንፈስ ቅዱስ ተሞላ ምን አረገ መሰከረ ሰው በልቡ አምኖ ይድናል በአፉ መስክሮ ይጸድቃል የዳነ ክርስቲያን ክርስቶስ ወደ ልቡ የገባ ክርስቲያን ሊያደርገው የሚገባው the least ነገር መመስከር ዳነ መናገር አለበት በቃ ይሄ እኮ ኖርማል መሆን አለበት ለክርስቲያን ለዳነ ክርስቲያን ስለ ክርስቶስ መናገር በቃ የህይወቱ ላይፍ መሆን አለበት ስታይል መሆን አለበት በቃ ይሄ ሰውዬ ወዲያው ስለ ጌታ ተናገረ ከዛ ስደት ገጠመው ይላል ቁጥር 23 ጀምሮ ስታነቡ ብዙም ቀንም ሲሞላ አይሁድ ሊገሉት ተማከሩ ሳውል ግን ሐሳባቸውን አወቀ ሊገሉት ዘንድ በሌሊትና በቀን የከተማይቱን በር ሁሉ ይጠብቁ ነበር ደቀ መዛሙርት ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫ ታወረዱት ይላል እግዚአብሔር የተመሰገነ ይሁን ሊገድል የዛተው አሁን ምን ይሆነ ነው ሊገደል ነው ሊያሳድድ የዛተው አሁን እየተሳደደ ነው የሚወዱት ምን አረጉት ጠሉት አሁን ይጣላቸው የነበሩት ደግሞ ምን አረጉት ወደዱት ፓራዶክስ ሆነ ወደ ብርሃን መጣ ከጨለማ ተፋታ ተለወጠ አሁን ምን ታሰበበት ሊገደል ሆነ በጣም ያሳዝናል ምን አረጉት ይላል በቅርጫት አርገው አወረዱት ምን አይነት ሰው ነው ሳውል በጣም ቀጭን በጣም አጭር ቅርጫት ውስጥ የሚገባ ትንሽዬ ሰው ነው እንደምናስበው ግዙፍ አይደለም ንግግሩ ነው ኃይለኛ በጣም ከባድ ነው ሲናገር ግን እሱ በጣም ትንሽ ነው ሰውነቱ ቅርጫት ውስጥ መግባት ይችላል በቅርጫት አርገው አወረዱት ይላል ለዚህ ኮ ነው አንድ ወክት ላይ ምን አረጉት ይላል ዳና አሉት አይደለ ባርናባስን ሄርሞን ጳውሎስን ዳና በመናገር ዋና ስለነበረ በጣም ነው የሚናገረው ተናጋሪ ነው ሰውነቱ ግን በጣም ትንሽ ነው ስለዚህ ይሄ የማለዳ ስደት ገጠመው ወንጌል በስደት ውስጥ ነው እየሰፋ ሄደው ወደ ባርናባስ ላምጣቸው ሰዓታችን ስለሄደ ሳውልና ባርናባስ እሱን ፈጠን ብዬ ልናገር ከቁጥር 26 ጀምሮ እስከ 30 ስታነቡ በጣም ደስ የሚል ቃል አለ ሳውልም ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርት ጋር ይተባበር ዘንድ ሞከረ ሁሉም ደቀ መዝሙር እንደሆነ ስላላመኑ ምን አረጉት ፈሩት ይላል አሁን ኢየሩሳሌም መጥቷል ወደ እናት ቤተክርስቲያን መጥቷል ስለዚህ ህብረት ወዳለበት ቦታ ፈልጎ ሄደ ሲአዩት ምን አረጉ ሊተባበሩት ፈሩት በጣም ያስፈራል ቢላደን ዋኪን ቢያረግ አንድ አልቃይዳ መሪ ተለውጫለው ብሎ ቢመጣ ያልሸባብ መሪ ቤተክርስቲያን ሲያነድ ሲያቃጥል ሰው ሲያርድ የነበረ ሰው ዋኪን ቢያረግ ማለት እኮ ነው ይሄ ሰውዬ ነፍሰ ገዳይ ነው በአብዮቱ ዘመን በስደቱ ጊዜ ያሳደዷችሁ የገረፏችሁ ሰዎች ሚታወቅ አንድ ኮሚኒስት አንድ የአፓ መሪ አንደርግራውንድ ተሰብስባችሁ ስትጸልዩ ቢመጣ ማለት ነው ምን ታረጋላችሁ ተለውጦ እናንተ ግን መለወጡን ሳታውቁ ከመካከላችሁ አንዳንዶችን እያሰረ እየገረፈ የነበረ ሰው በህብረታችሁ ቢከሰት ማለት ነው ተከሰተ ሰው የመጣና ብራዘር የት ናችሁ ብሎ ነው የመጣው ፋሚሊዎቹን ነው የፈለገው ክርስቲያኖችን ነው የፈለገው ሊተባበሩት አልቻሉም ይላል ግን በጣም ደስ የሚል ቃል አለ ባርናባስ ግን ይላል በጣም አስደናቂ ሰው ነው ባርናባስ ወስዶ ወደ ሐዋርያት አገባውና ጌታን በመንገድ እንዴት እንዳየውና እንደተናገረው በደማስቆም በኢየሱስ ስም ደፍሮ እንዴት እንደነገረ ተረከላቸው ይላል ትላንትናውን ጌታ እንደቀየረው በደማስቆ መንገድ ላይ በህይወቱ እግዚአብሔር ተአምር እንደሰራ የሰማውን ድምጽ የተከሰተውን ሁኔታ እግዚአብሔር በህይወቱ ያደረገው ነገር አወራላችሁ ወገኖቼ ሆይ ሁላችንም ትላንትናችን መጥፎ ነበር ጨለማ ነበር ከጫት ከሲጃራ ከመጠጥ ከተለያየ ከዝሙት ከርኩሰት ከክፋት ከተንኮል በጨለማ ከምንኖርበት የሞት ጉዞ አስደናቂው ብርሃን የለወጠን ወገኖቼ የሁላችንም ትላንትና ጨለማ ነው በሁላችንም ትላንትና ታሪክ ውስጥ ያለው ክፋት ነው ያለው የገነነው ሰይጣን ዛሬ ግን በክርስቶስ
አዲስ ሰው ስለሆንን እሱን ለማገልገልና ለማምለክ ይችላል። እንደገናም ቁጥር 26 እስከ 33 ታነቡ። በጣም ግሩም ቃል አለ። ስለ ባርናባስ ሲናገር ገና ሲጀምር ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበርና ያለ ይቀጥላል። ባርናባስ ምን አይነት ሰው ነው? እስቲ ደግ ሰው በሉ። በጣም ደስ የሚለኝ ቃል ነው። በጣም እኔ ደግ ሰው ደስ ይለኛል። በቃ ባርናባስ የሚወደድ ነው። በጣም በቃ ምንድነው? ምን አይነት ሰው ነው? ደግ ነው ማለት ጥሩ ሰው ነው ማለት እኮ። ደግ ማለት ጥሩ ማለት ነው። በጣም ግሩም ሰው ነው። መንፈስ ቅዱስ የሞላበት ሰው እምነትም የሞላበት ሰው ነው። አሁን ምን ማረግ ጀመረ? ሳውልን መፈለግ ጀመረ። ሳውልን ኮች ማረግ ጀመረ። ሳውልን መንከባከብ ጀመረ። ከሳውል ጋር ጊዜ መውሰድ ጀመረ። ወደ ቂሳሪያ ይዞት መጣ። አብሮት አንድ ዓመት መጸለይ ጀመረ። በጣም የሚገርም ጊዜ አብረው ማሳለፍ ጀመሩ። ለሳኦል አገልግሎት ውጤታማነት ሚና ከተጫወቱ ሶስተኛው ሰው አንዱ ማን ነው ማለት ነው? ባርናባስ ነው። ወገኖቼ ሆይ የባርናባስ ስራ አስደናቂ ነው። ጳውሎስ ከዛ በኋላ ወንጌልን ሲሰብክ ታዩታላችሁ። ቁጥር 28 ላይ በጌታም በኢየሱስም ደፍሮ እየተናገረ በኢየሩሳሌም ሲወጣና ሲገባ ከነርሱ ጋር ነበረ። ከግሪክ አገርም መጥተው ከነበሩት አይሁድ ጋራ ይነጋገርና ይከራከር ነበር። እነሱ ግን ሊገሉት ፈለጉ። ወንድሞችም ይህን ባወቁ ጊዜ ወደ ቂሳሪያ ወሰዱት፣ ወደ ጠርሴስም ሰደዱ። እግዚአብሔር የተመሰገነ ይሁን። አገልግሎቱ በጣም አስደናቂ ሆነ። ቁጥር 31 ላይ ሲያልቅ በጣም ግሩም አባባል ነው የሚጨርስልን ሉቃስ። እንደዚህ ነው የሚለን፣ በይሁዳም ሁሉና በገሊላና በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ። ዋናው ቀንደኛው አሳዳጅ ምን ተደረገ? ተማረከ። ሃሌሉያ። አሁን ምን ሆኑ? በሰላም ኖሩ። ታነጹ። በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበረ ይላል። እግዚአብሔር የተመሰገነ ይሁን። ከጌታ ምሕረት የተነሳ፣ ከአናንያ ጸሎት የተነሳ፣ ከሳኦል መለወጥ የተነሳ፣ ከባርናባስ ደግነት የተነሳ በይሁዳ ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ታነጹ፣ በሰላም ኖሩ ይላል። ወገኖቼ ሆይ እግዚአብሔር አምላክ አንድ አመፀኛ ሰው ለውጦ፣ አንድ አሳዳጅ ሰው ለውጦ ታሪክ ከሰራ ዛሬም እግዚአብሔር ሰዎች አሉት። ዛሬም እግዚአብሔር ሰውን ያስነሳል። ዛሬም ሰውን ይለያል፣ ይመርጣል፣ ይቀባል፣ ይልካል። ታሪክ የሚሰሩ ወንጌል የሚያሮጡ የእግዚአብሔርን መንግስት የሚያሰፉ ሰዎች እግዚአብሔር ዛሬም አሉት። እነሱ ሲነሱ፣ እነሱ ሲወጡ አብያተ ክርስቲያናት በሰላም ይታነጻሉ። ሰላም ይሆናል፣ እረፍት ይሆናል። የወንጌል ስራ እየጨመረ እየበዛ ይሄዳል። ጌታ ይሄን ያርግልን። እንጸልያለን። ሃሌሉያ። እንደ ባላም ሰፈር ናደግ መበይወት ሙላይን በመንፈስ ልሂድ ወደ ሰማይ ልሂድ ወደ ሰማይ